አራት ፍሪ የሆኑ ፓራፍራይዚንግ ኤአይ ቱሎች ነው ያመጣውላችሁ ወይም ደግሞ በዚህ ቪዲዮ የተከታተሉትኝ። እነዚህ ፓራፍራይዚንግ ቱሎች ለምን ይጠቅማሉ ካላችሁ አብዛኞቻችሁ የምትረዱትኝ just to avoid plagiarism ነው የምትሉት በእርግጠኝነት። ነገር ግን avoid plagiarism our main target to avoid plagiarism ነው። ለምሳሌ ዶክመንታችን የመመረቂያ ጽሁፍ እንዲሁም ደግሞ ሪሰርች እየሰራን somewhere ኮፒ አርገን የሆነ ፔጅ ወይም ደግሞ የሆነ ፓራግራፍ ዘልን መጣን እንችላለን። ስለዚህ ያንን ዳይሬክትሊ ሳይትን ብናደርገው ኢቭን እኛ በራሳችን ቁጭ ብለን ራይት እስካላደረግነው ድረስ ወይም ደግሞ አናላይዝ እስካላደረግነው ድረስ just plagiarism አለበት ነው የሚለን። ዳይሬክትሊ የሰውን ሶርስ ኮፒ ፔስት አድርጎ ማምጣት አይቻልም። በራሳችን ጽፈን ዘን ይሄን ልጽፍበት የቻልኩት ወይም ደግሞ ሶርሴ ይሄ ነው ብለን ነው ሳይት ማድረግ ያለብን። ያለበለዛ plagiarism ይዘናል። ነገር ግን ሳሙኤል ኮፒ አርገን አምጥተን ራሳችን ቁጭ ብለን ሳንጽፍ ፓራፍራይዝ ወይም ደግሞ ራይት በማድረግም just avoid plagiarism ወይም ደግሞ plagiarismን avoid ማድረግ እንችላለን። እሱ አንደኛውና ሜን ታርጌታችን ነው። በእጃችን ቁጭ ብለን የጻፍነውንም just sometimes ምን ሊለን ይችላል plagiarism ሊለን ይችላል። ስለዚህ እነዚህን ፓራፍራይዚንግ ቱሎች ተጠቅመን ራይት በማድረግ ስራችን ማቅለል እንችላለን ማለት ነው። ሌላው ግን ብዙ ጊዜ ቁጭ ብለን ስንጽፍ ወይም ደግሞ እኛ የሆነ ዶክመንት ያዘጋጀን ስንጽፍ ማለት ነው ፎርማል የሆነ ላንጉጆችን አንከተልም። ፕላስ ዛት የሆነ ቦታ ላይ ኮፒ አድርገን የሆነ ዳታ ዘን እንመጣለን፣ የሆነ ቦታ ላይ ደግሞ ኮፒ አድርገን ዘን እንመጣለን። ሶ እነዛን አንድ ላይ ኦርጋናይዝ ለማድረግ እንቸገራለን። ፍሎው ስሙዝ አይሆንም። ስለዚህ እነዛ ሲኩዌንሳቸውን እንዲጠብቁና ሙሉ ኢንፎርሜሽኑ ኦርጋናይዝ የሆነ ስሙዝ የሆነ ፍሎው እንዲኖረው just ለዚህ ፓራፍራይዚንግ ቱል በመስጠት ምን ማድረግ እንችላለን? ፎርማል የሆኑ ላንጉጆች እንዲሁም ደግሞ ተመሳሳይ የሆነ ኤክስፕሬሽን እኮ ነው። ኮንሰፕቱ ተመሳሳይ ነው። just way of expression ወይም ደግሞ የምንገልጽበት ወይ ነው የሚለያየው ማለት ነው። ስለዚህ በዛ መልኩ በጣም ክሊር ፕሪሳይዝ እና ኮንሲስ የሆነ ዶክመንት ማዘጋጀት ትችላላችሁ። ስለዚህ ፓራፍራይዚንግ ቱልን የምንጠቀመው not only to avoid plagiarism avoid ለማድረግ ብቻ ሳይሆን የምንጽፈው ዶክመንት ክሊር ፕሮፌሽናል ኦዲየንሱን ኤንጌጅ የሚያደርግ ሪዴቢሊቲው ከፍ ያለና ኦርጋናይዝ እንዲሁም ደግሞ ስሙዝ የሆነ ፍሎው ያለው ዶክመንት እንድናዘጋጅ እጅግ በጣም ይጠቅመናል። ስለዚህ ይሄን plagiarism checker not only for ስቱደንቶች ብቻ አይደለም የሚጠቀሙበት just ማንኛውም በየትኛውም ፕሮፌሽን ሆኖ ተጠቀሙታላችሁ። ተመሳሳይ የሆነ ወይም ደግሞ ሁሌም የምንጠቀማቸውን ኮመን ወርዶች በሌላ ወርድ ሳብስቲት አድርጎ ስለሚሰራልንና different expression but the same context or the same meaning ማለት ኖርማሊ ሚኒንጉን ሳይቀይር ተመሳሳይ የሆነ ኮንሰፕት ኖቲንግ ነገር ግን way of expressionን በራሱ ፕሮፌሽናል በሆነ መልኩ ግራመሩን ኮንሲኩዌንሱን ኦርጋናይዜሽኑን ጠብቆ ስለሚሰራልን ማለት ነው። ብዙዎቻችን ግን just የምንቸገረው የሆነ ቦታ ላይ ኮፒ አድርገን ያመጣነው ዳታ plagiarism ስለማያሳልፈን ለዛም እንጠቀመዋለን። በርግጥ ለዛም እጅግ በጣም ይጠቅማችኋል ማለት ነው፣ ስፔሻሊ አካዳሚክ ላይ እየሰራችሁ ያላችሁ። ስለዚህ እነዚህ አራት ፍሪ የሆኑ AI ፓራፍራይዚንግ ቱሎች እነማን ናቸው የሚለውን ስቴፕ ባይ ስቴፕ እነማን ናቸው እንዴት እንደምትጠቀማቸው በኤግዛምፕል እየሰራው የማሳያችሁ ሆናለኝ። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የመለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የኖቲፊኬሽኑን ሳይን ተጫኑ። ሀሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ። ቪዲዮውን ላይክ ኤንድ ሼር በማድረግ ጀምሩ። አብራችሁን ቆዩ። የመጀመሪያው ፍሪ ፓራፍራይዘር AI ቱል repostco.com ነው። ይሄን ጎግል ላይ ጽፋችሁ ዘን ሰርች ኦፕን ዚስ ዋን። እዚህ ዌብሳይት ላይ ስትገቡ በጣም ብዙ አክሰሶች አሉት ወይም ደግሞ ሰርቪሶች አሉት። አንደኛው plagiarism checker፣ article writer፣ paraphrasing tool፣ text summarize፣ grammar checker ብዙ የሚጠቅሟችሁ ሰርቪሶች አሉ። ፍሪ ነው። ሶ እኛ ግን የምንፈልገው just paraphrasing tools ነው። ይሄኛውን ክሊክ እናደርጋለን። ዘን እዚህ ላይ ዶክመንታችን ኮፒ አድርገን አምጠን ፔስት እናደርጋለን። ለምሳሌ in copy አርጌ ዘን እዚህ ላይ ፔስት ለዋለሁ in paraphrase I'm not robot። ሶ ይሄ ነው ራይት ሲያደርገው ምን ማድረግ ትችላላችሁ? እዚህ ጋር ቦልድ የሆኑትን ቃላቶች በሲኖኒም ወርዶች መተካት ትችላላችሁ። ፕላስ ዛት ይሄን ግራመሩን ቼክ ማድረግ ትችላላችሁ። ሳማራይዝ ማድረግ ትችላላችሁ። plagiarism አለበት የለበትም የሚለውን በተመሳሳይ እንዲሁም ደግሞ ይሄን አይዘር ዳውንሎድ ማድረግ ትችላላችሁ ወይም ደግሞ just እዚህ ጋር ኮፒ አድርጋችሁ ወስዳችሁ ሪፕሌስ ማድረግ ትችላላችሁ። ሁለተኛው ፓራፍራይዚንግ ቱል ፓራፍራይዘር አይ ነው። ይሄንን ጎግል ላይ ጽፋችሁ
then go search ወይም ደግሞ search አድርጉ open this one paraphrasing tool paraphrase 5000 words የሚለውን ይሄኛውን ክሊክ ታደርጋላችሁ then ይሄን ኮፒ እናርግና ወስደን እዚህ ላይ ፔስት እናደርጋለን ወርታች ዝቅ ታደርጉትና I am not robot የሚለውን ይሄን select then paraphrase አድርጎ ጨርሷል እዚህ ጋር ሳማራይዝ ማድረግ ትችላላችሁ ቼክ ግራመሩን ቼክ ማድረግ ትችላላችሁ ፕላስ ዛት እነዚህ ሃይላይት የተደረጉት ወይም ደግሞ ከለርዶች በተመሳሳይ ወርዶች መቀየር ትችላላችሁ ነው ጀስት ይሄን ክሊክ እያደረጋችሁ ካልተበቻችሁ ማስተካከል ትችላላችሁ ፋይናሊ ይሄን ኮፒ ማድረግ ትችላላችሁ ዳውንሎድ ማድረግ ትችላላችሁ ስተኛው ፓራፍራይዘር ፍሪ AI ቱል kilbot.com ነው ይሄ በጣም ለብዙዎቻችን ፋሚሊያር ነው ኢቭን እኔ ተማሪ በነበርኩበት ጊዜ ጀምሮ እየሰራ ያለ AI ቱል ነው so ይሄንም ክሊክ በማድረግ ታች ስክሮል አድርጋችሁ http://kilbot.com እቺኛውን ኦፕን ታደርጋላችሁ እንዳሳስታችሁ ሊንኩን ዲስክሪፕሽን ቦክስ አስቀምጥላችኋለሁ በነገራችን ላይ እኛውን ክሊክ እዚህ ላይ ይሄን ኮፒ አድርገን አሁንም በድጋሚ ፔስት እናደርጋለን ከስተማይዝ የምታደርጓቸው ነገሮች አሉ ስታንዳርድ ፍሉንሲ ፎርማል አካዳሚክ ጀስት ስታንዳርድ የሚለውን ሴሌክት አድርጌ ፓራፍራይዝ በጣም ባሪፍ አድርጎ እንደውም ደግሞ ተመሳሳይ ወርዶችን እዚህ ጋር ክሊክ ያደርጋችሁ ከለር የሆኑትን በሚመቻችሁ መቀየር ትችላላችሁ ፋይናሊ ይሄኛውን አይዘር ኤክስፖርት ማለት ትችላላችሁ ፕላስ ዛት ይሄኛውን ቀጥታ ሴሌክት አድርጋችሁ ወስዳችሁ ሪፕሌስ ማድረግ ይቻላል አራተኛውና የመጨረሻው ፓራፍራይዚንግ AI ቱል ሳይስፔስ IO ነው ስለዚህ ይሄኛውን ጉግል ላይ ጽፋችሁ ሰርች አድርጉ ኦፕን this one ክሊክ this one ዛንን በዚህ አይነት ኢንተርፌስ ይመጣላችኋል በርግጥ ሳይስፔስ.io አዲሳችሁ አይደለም ምክንያቱም ካሁን በፊት የሰራሁት ቪዲዮ ስላለ በጣም ለብዙ ነገሮች እንደምንጠቀምበት አሳይቻለሁ ቀጣይ ቪዲዮዎችም ይኖራችኋል ብዬ ተናግሬ ነበር ጀስት ፓርት 1 ነበር ሰርች ያለፍኩት አሁንም ይሄ AI ቱል ጀስት ከፓራፍራይዘር አንፃር ብቻ ነው የማሳያችሁ ፓራፍራይዘር የሚለውን ይሄን ክሊክ ታደርጋላችሁ ዛን የምትፈልጉትን ቴክስት አምጣችሁ እዚህ ላይ ኮፒ ፔስት ታደርጉና ጀስት ፓራፍራይዝ ትሉታላችሁ ማለት ነው ጀስት ይሄኛውን ክሊክ እናደርጋለን እዚህ ላይ ፓራፍራይዝ ያደርግልናል ሌንግዙን ቫሪዬሽኑን እዚህ ጋር እናንተ መጨመር መቀነስ ትችላላችሁ እንዲሁም እዚህ ጋር ካስተማይዝ የምታደርጓቸው ነገሮች አሉ ጀስት አካዳሚክ የሚለውን ሴሌክት አደረኩትኝ በተጨማሪም እዚህ ላይ ሞር ሂዩማናይዝ ማድረግ ትችላላችሁ የምትፈልጉትን ሴክሽን እዚህ ላይ ክሊክ እያደረጋችሁ ሪፍሬዝ ማድረግ ትችላላችሁ የተለያዩ አማራጮችን ያመጣላችኋል በዚህኛው ወይ በየትኛው ኤክስፕረስ ማድረግልሽ ጀስት ሴሌክት አንዱን ታደርጋላችሁ በዚህ መልኩ ማስተካከል ትችላላችሁ ፓራፍራይዝ ለማድረግ እነዚህን አራት AI ቱሎች መጠቀም ትችላላችሁ ልክ እንደነገርኳችሁ to avoid plagiarism to make clarity to engage your audience more እንዲሁም ደግሞ ሪዴቢሊቲውን ስኬል አፕ ለማድረግና በተለያየ ወይ ወይም ደግሞ በተደጋጋሚ የምንጠቀማቸውን ኢንፎርማል ወርዶች ለመቀየርና ሞር ኦርጋናይዝ ሲኩዌንሱን የጠበቀ ስሙዝ የሆነ ዶክመንት እንድናዘጋጅ ይጠቅመናል ማለት ነው ሶ በእርግጠኝነት ብዙዎቻችሁ እንደምትጠቀሙበት ተስፋ አደርጋለሁኝ አሁንም በድጋሚ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንዲሁም ደግሞ የኖቲፊኬሽኑን ሳይን በመጫን በየጊዜው የሚለቃቸው ቪዲዮዎች እንዲደርሷችሁ አድርጉ ሐሳብ አስተያየታችሁን በኮሜንት ሴክሽን ጻፉልኝ ቪዲዮ ላይክ ኤንድ ሼር በማድረግ ቻናሌን አሳድጉልኝ በሌላ ታይም በሌላ ቪዲዮ እስክንገናኝ መልካም ጊዜ ባይ ባይ